ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። ሌተናል ጀነራል ባጫ ደበሌ ከደቂቃዎች በፊት አንድ አዲስ መግለጫ ሰጥተው ነበር። ስለ ሀገሪቱ ወቅታዊ ሁኔታ እንደዚሁም በጦር ሜዳ የተገኘውን አስገራሚ ድል አስመልክቶ ሙሉ ምስሉን ደርሶናል። ቀጥታ ወደ እናንተ እናደርሳለን። አዳምጡትና መጨረሻ ላይ እንግዲህ ሐሳባችሁን በኮሜንት ገለጹልን። አሁን ወደ ቪዲዮው ስዳችኋለሁ። የኢትዮጵያ መንግስት በተናጠል የወሰደውን የተኩስ ማቆም እርምጃ ባለመቀበል ከተለያዩ አካባቢዎች የትግራይ አካባቢዎች የትግራይ ወጣቶችን ህፃናቶችን በማሰባሰብ የአማራ ክልልና በትግራይ በአፋር ክልል መጠነ ሰፊ በሚባል ደረጃ ወረራዎችን የፈጸመ መሆኑ ይታወቃል። በእነዚህ ወረራዎች ያሰለፋቸው ወታደሮች ወይም ደግሞ ስልጠና ያልወሰዱ ጠመንጃ ያስታጠቃቸው ህፃናት በጦርነቱ የተተማግደው ህይወታቸው ያለፈ መሆኑ የቅርብ ጊዜ ትዝታ ነው። አሁንም የቀጠለ ነው። ይሄ እንደተጠበቀ ሆኖ ዛሬ ለየት ያለ የጁንታው የውድቀት ዜና ላሰማችሁ ነው የቀረብኩት። ጁንታው ኢትዮጵያን የመበተን ዓላማ አድርጎ እንቅስቃሴ ከጀመረ በኋላ በአስር ሺዎች የሚቆጠሩ የትግራይ ወጣቶችን በማሰለፍ በአራት አርሚ ራሱን በማደራጀት በአማራ ክልል አካባቢ የሚያደርገውን ወረራ ቀጥሎበት ይገኛል። ከነዚህ አካባቢዎች በአራት አርሚ ካደራጃቸው በካሃዲው ጀነራል ምግቤ የሚመራ አርሚ አንድ ተብሎ የሚጠራ በምዕራብ ኢትዮጵያ ወይም ደግሞ በሁመራ አካባቢ ወይም አድርቃይ ማይጸምሪ ብለን በምንጠራው አካባቢ ደባርቅንና ዳባትን በመቁረጥ ጎንደርን በመያዝ ከዛ በኋላ ሁመራን ነጻ በማድረግ ከውጪ በጋለቧቸው ጌቶቻቸው የሚሰጣቸውን እርዳታ ማስገቢያ ቀዳዳ ለመክፈት ሲታገል የነበረው ሙሉ ለሙሉ ተደምስሷል። ይሄ አርሚ አንድ የሚባለው ይዞት የነበረ በያን ይዟቸው ያለው ወይም ያሰለፈው ክፍለ ጦሮች አንደኛ በስሩ ሶስት ኮሮች አሉት። ኮር አንድ የሚባለው በካዲው ኮሎኔል ጉሽ ገብረ የሚመራ ሶስት ክፍለ ጦሮች አሉት። ሁለተኛ ኮር ሁለት የሚባለው በካሃዲው ኮሎኔል ብርጋዴር ጀነራል ዘነበ የሚመራ ሶስት ክፍለ ጦሮች አሉት። ኮር 3 የሚባለው በብርጋዴር ጀነራል ወርቃይኑ የሚመራ ሶስት ክፍለ ጦሮች አሉ። በአጠቃላይ 9 ክፍለ ጦሮች ናቸው። እነዚህ ክፍለ ጦሮች በወታደራዊ አጠራር ወይም ደግሞ ወታደራዊ አሳሰብ የወታደራዊ ልምድ ባላቸው ሰዎች ሲመዘን የሰው ኃይሉ ከፍተኛ ይሆናል። የአንድ ክፍለ ጦር የሰው ኃይል ከ1500 እስከ 2000 የሚደርስ እንጂ ከዛ በላይ አይደለም። በዚህ መሰረት የኮር 1 3 ክፍለ ጦሮች አንደኛው ክፍለ ጦር ፈንቅል ክፍለ ጦር ይባላል፣ ስዩም ክፍለ ጦር፣ ተከዜ ክፍለ ጦር እነዚህ በ101ኛ ክፍለ ጦር ስር በ101ኛ ኮር ስር የተሰለፉ ክፍለ ጦሮች ናቸው።
بكور هولت ب كهادي برغادير جنرال زنبه يميمروت كفلطوروش دغمو አንደኛው ክፍለ ጦር እድ ትግራይ ሁለተኛው አድዋ ክፍለ ጦር ሶስተኛው ወልቃይት ክፍለ ጦር ተብሮ ይጠራል። ኮር 3 ስሪያ ኮር 103 ስሪያ ሉት በብርጋዴር ጀነራል ፍሳሚ መራው አንደኛው ኮር ባድመ ይባላል ሁለተኛው ማዕበል ሶስተኛው ደደቢት ይባላል። እነዚህ ክፍለ ጦሮች ሙሉ በሙሉ ተደምሰዋል። ኪሳራቸውም ዘግናኝ ነው። ከፍተኛ የሆነ የትግራይ ወጣት ነው ያለቀ ያለው። ግን ደግሞ የነዚህን ያሸባሪዎች ድርጊትና ያሸባሪነት ባህሪያቸውና ተግባራቸው የኢትዮጵያ ህዝብ በሙሉ በተለይም የትግራይ ህዝብ ማወቅ ስላለበት መግለጽ የግድ ይሆናል። በዚህ መሰረት የተገደሉት 5600 በላይ ናቸው። የቆሰሉት ከ2300 በላይ ናቸው። እነዚህ የቆሰሉት ቆስለዋል ብለናል እንጂ በጀግናው የአየር ኃይላችን ቁስለኛ የሚያሰባስቡበት አከባቢ በተደረገ የአየር ጥቃት እነዚህም ህይወታቸው ሊያልፍ እንደሚችል እርግጠኞች ነን። ይሄኛውን አጣርተን ወደፊት የምንገልጽ ይሆናል። የተማረኩት 2000 ናቸው። የተቀሩት እግራውጪ በማለት sultanaam ስለሌላቸው በፍላጎትም እየተዋጉ ባለመሆኑ ወደመጡበት በመበታተን ተመልሰዋል። በዚህ አከባቢ በተደረጉ ጦርነቶች በጣም አስቀያሚ የሆኑ ኢሰባይ ድርጊቶችንና የጁንታውን የአሸባሪነት ተግባርም ለማየት ችለናል። የትግራይ ወጣቶችን በመሰብሰብ ከተቻለ ሁለት ቀን አለበለዚያ ግን አንድ ጠመንጃ ለአምስት ያስታጠቁ ወደ ጦር ግንባር ካስገቡ በኋላ አንደኛ ውጊያውን ስለሚያቁ ተኩስ ሲበዛባቸው የተኩስ ጫናን ባለመሸከም ወደ ኋላ ምሸሹትን ወታደሮች ከኋላ በመሆን ይገሏቸዋል። ሁለተኛ በውጊያ ወቅት የቆሰሉትን በተለይም ከባድ ቁስል ወይም የመቁሰል አደጋ የደረሰባቸውን በመግደል አነስተኛ ወይም ደግሞ መሄድ የሚችሉትን ቁስለኞች ብቻ በመያዝ ከአከባቢው የሚርቁ መሆናቸው ነው። ያንዳንዱ የትግራይ ወጣት በተደረጉ ጦርነቶች ብቻ አይደለም ህይወቱን እየከፈለ እየገበረ ያለው። በራሱ እንታገልልሃለን አንተ ነጻና አውጣህልን በሚሉ ሌባ የጁንታ ጥርቅም አማራሮች በሚደረግ ግድያም ህይወቱ እየጠፋ መሆኑ አሳዛኝ ነው የሚሆነው። ስለዚህ በዚህ አከባቢ ተሰልፎ የነበረው የአርሚ 1 ብሎ የሰየሙት በካሃዲው ብርጋዴር ጀነራል ምግበይ የሚመራው ኃይል ሙሉ በሙሉ ተደምሷል። በዚህ ጁንታው በዚህ አከባቢ ወደ ውጪ ወደ ሱዳን የማሶጫ መንገድም ሙሉ በሙሉ ተዘግቶበታል። ወላ ኢትዮጵያ ህዝብ በዚህ አከባቢ ለተደረገው እና ለተገኘው ድል እንኳን ደስ አላችሁ እንላለን። ሁለተኛው በጋሸና ግንባር ተሰልፎ የነበረ ኃይል አርሚ 2 በሚባል የሚጠራና በካዲው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም ደግሞ መዲድ የሚመራ ነው። ይሄ ኃይል ከክምር ድንጋይ ጀምሮ ከደብረዘቢት ኮኪት እና እስከ ጋሸና ባሉት አከባቢዎች ከፍላቂት ወደ ጋሸና እየፈረጠጠ ይገኛል። በዚህ አከባቢ በተደረጉት ውጊያዎች ይሄ ኃይል ያሰለፈው አንድ ኮር ሁለቱ ክፍለ ጦሮች ተደምሰውበታል።
ከነዚህ ክፍለ ጦሮች ከተደመሰሱት አሁንም የሰው ኃይሉ ከ3000 በሰው በላይ ተገለውበታል። 24100 በላይ ተገለውበታል። የቆሰለ 2300 በላይ ሆናል። የተቀረው ተበታት ነው። ወደ መጡበት በግልም በቡድንም ጦርነቱን በመሸከም ባለመቻላቸው እየፈረጠጡ ይገኛሉ። ሶስተኛው በሽንፋ የመተማን ወደ ቀኝ በመተው ወደ ጎንደር በመግባት ከቅማንት ቅጥረኛ ቡድኖች ጋር በመተባበር ከውጪ በካዲው ጀነራል ፍሳሃ የሰለጠነና የሚመራ ኃይል ወደ ሽንፋ ገብቶ ነበር። ወደዚህ የገባው ኃይል የሰው ኃይሉ ወደ 250 የሚሆን ከነዚህ ውስጥ 90 የሚሆኑ ተገለውበት ወደ መጣበት ተመልሰዋል። ይሄ ኃይል በመራብ ኢትዮጵያ በቤኒሻንጉል በኩል የታላቁን የዳሴ ግድብ ለማሰናከልም ሁለት ተደጋጋሚ ሙከራዎች በማድረግ በመጀመሪያው 500 አካባቢ የሚደርስ የሰው ኃይል ሲመጣ 190 ተገለውበት ወደ ነበረበት ሲመለስ በሚቀጥለውም እንደዚህ 200 አካባቢ ሲመጣ ከዚህ ውስጥ ወደ 60 የሚደርስ የሰው ኃይል ተመትቶበት ወደ መጣበት ወደ ሱዳን ተመልሷል። በእነዚህ አካባቢዎች የጁንታው ሙከራ በከውጪም ከውስጥም ውጊያውን በማቀናጀት የውጪ ቅጥረኞችንም በመጠቀም ኢትዮጵያን ለመበተን ሲደረግ የነበረው ሙከራ እስከዛሬ ድረስ ባደረግነው አልተሳካም፣ ከሽፏል። ጦርነቱ ቀጣይ ነው። የሚቀጥለውንም ድል በዚሁ መንገድ የምናበስር ይሆናል። እንኳን ደስ ያላችሁ። አመሰግናለሁ።